ሙሽራዬ ሙሽራዬ የወይና አበባዬ ሙሽራዬ ሙሽራው የወይና አበባው እንኳን ደስ ያለ። አረ ወይኔ ግጥምና ዜማ አረው በቃ እንኳን ደስ ያላችሁ፣ እንኳን ደስ አረ ወይኔ። ይሄ ደግሞ ለእንትን ነው የሚሆነው፣ ለምርቃት ጊዜ መሆን ነው። በቃ ሙሽሪት ሙሽራ እንኳን ደስ አላችሁ አይደለ? አዎ ሙሽሪት ሙሽራ። እሺ አረ ጎበዝ፣ አረ ጎበዝ። ሰላም፣ እንዴት ናችሁ ውድ ተመልካቾቼ? እግዚአብሔር ይመስገን ደህና ነኝ። እኔ እንደምን አላችሁ? አለው እኔ እንዳለው እንደተጨነኩ እንደተጠበቅኩ የኑሮ ሁኔታ እንዳሳሰበኝ ማለት ነው። እና ዛሬ የመጣሁበት ጉዳይ ምንድን ነው? አብዛኞቻችሁ ሰሞኑ የተንቢ ጉዳይ በሰራሁት ቪዲዮ ላይ በጣም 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 ብዙዎቻችሁ እኛ ስንት የሚያስጨንቀን ነገር አለ፣ ስንት የሚያሳስበን ነገር አለ ያላችሁ በጣም ብዙዎቻችሁ፣ በአብዛኛው ኮሜንት ከተነበበ ይሄ ነው። እና ሁላችንም ያው እንደ መልካችን አስተሳሰባችን ይለያያል። ሁላችንም ደግሞ ያው አንድ አይነት ነገር አይደለም ሊያስጨንቀን የሚችለው ማለት ነው። በጣም ብዙ ሰው አዎ ተጨንቋል። እኔም ተጨንቅ ያለው እስካሁንም ድረስ አስባለሁ፣ ምን ሆና ነው፣ ምን ላይ ነው ያለችው፣ እንዴት ነች ምናምን የሚል ነገር ያስጨንቀኛል። እና ከዛ እንግል ስለተጨነኩኝም ነው ገብቼ ይህንም ቪዲዮ እየሰራሁት ማለት ነው። ግን አብዛኞቻችሁ ማለት ይቻላል እኛ ስንት የሚያሳስብን ነገር አለ፣ ስንት የሚያስጨንቅን ነገር አለ። አዎ ሁሉም ሰው የራሱ የሆነ የሚያስጨንቀው ነገር አለ። ሁላችንም እንደ ቤታችን እንደ ጓዳችን የምንጨነቅበት ነገር አለ። አሁን እኔ ለምሳሌ ስለ ለምለም ብቻ አይደለም ልጨነቅ የምችለው፣ ብዙ የምጨነቅባቸው ጉዳዮች አሉ። ግን ደግሞ ስለ ለምለም ስለሚያስጨንቀኝም ነው የሰራሁት ቪዲዮ ማለት ነው። እና አሁን እንኳን አሁን ላይ እንኳን ሆነች ስለምን እያስጨነቀች ነው ብትሉ፣ አዎ ስለ ለምለም ያስጨንቀኛል። በተጨማሪም ደግሞ ያው ሰሞኑ የተፈጠረው ነገር ሁላችሁም ታውቃላችሁ። 5 ሊትር ዘይት 1000 ብር እየተሸጠ ነው። ስለ ዘይቱ ምን ያህል እንደሚያስጨንቀኝ እንዴት እያስጨወኝ እንደሆነም እዩ። ወዮ እንደዚህ እያደረገኝ ነው። እና ያው ለምን እኔ ያስጨነቀኝ እናንተ አላስጨነቃችሁም ብዬ ደግሞ ድርቅ ማለት አልፈልግም። እና በጣም ብዙ ነገር የሚያስጨንቀን ነገር አለ። ሁላችንም በየቤታችን እንደ ቤታችን እንደ ጓዳችን እንደ ሁሉ ነገራችን ሁላችንም የተለያየ ነገር የሚያስጨንቀን ነገር አለ ውዶች። እና ለምን በግድ አልተጨነቃችሁም አላላችሁም፣ ግን ብዙ የተጨነቁ ሰዎች ስላሉ የጠየቁኝ ሰዎች ስላሉ ለዛ ነው እኔም ስለተጨነቅኩ ነው። እሺ ውዶች፣ ሌላው በተጨማሪ እንግዲህ ጠዋት ነው በነገራችን ላይ ቪዲዮ እየቀረስኩላችሁ ያለሁት ትንሽ በርድ ይላል ምናምን ለዛ ነው እንደዚህ ለብሼ ያለሁት። እና ትንሽ ቅዝቃዜ አለ ጠዋትና ማታና ለዛ ነው። ሳውዲ አረቢያ ያለው ይመስላል። ይህ የሳውዲ አረቢያ ብርድ ነው እንደዚህ ፍንፍን የሚያደርግ የነበረው ልብሱ። ለነገሩ ከዛ የመጣ ነው። ለዛ ነው ያው ባጭሩ ሳስረዳችሁ ማለት ነው። ሌላው እንግዲህ ያው የተንቢ ፎቶ ተቀናብሮ የተንቢ አግብታለች የሚል የሙሽራ ቤሎ ለብሳ ምናምን ከባልየው ጋር ምናምን ሆና የሚገርም ፎቶ ተለቋል ማለት ነው። የወንድ ማስተላለፍ የሚፈልገው መልእክት ምንድን ነው? እዚህ ጋር እንደምታዩት ነው። እና ቸሩ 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 የትንቢ አፍቃሪ ማለት ነው። በጣም አዝናለሁ። ያው ተወዳት ነበር፣ ታፈቅራት ነበር፣ ማግባት ትፈልግ ነበረ፣ ግን አልሆነም። እና ይህን ወንድም ተስፋህን ቁረጥ። እንግዲህ ምንም ልናረግ አንችልም። ያው እህል ውሃ ሆኖ ነው በቃ ከአንተ ጋር መገጣጠም ማገጣጠም ማለት መገጣጠም ያልቻለችው ማለት ነው። ምንም ማድረግ አይቻልም። እና ወንድ ልጅ ነህ፣ ጠንከር በል በርታ በል። እና አንተም የራስህን የሆነችውን የግራ ጎንን ፈልግ እሺ ቸሬ። እና ያው ታሳዝነኛለህ፣ ከዚህ በፊትም ተናግሬ ያለው እና ግን ምንም ማድረግ አይቻልም። ያው ትዳር ከፈጣሪ ነው አይደለም። ስለዚህ ለየተንቢ ወይም ለምለም ያንተ ስላላላት ነው። እና አብሽር እንግዲህ አትዘን። ያው ስልክም ተደውሎለት እያወሩት ነበረ ለምለም አገብታለች። እና በቃ ያው ያለው ነገር እየነገሩት ነበር። እና ያው ተስፋህን ቁረጥ ነው በቃ ሌላ ምንም ማድረግ አይቻልም። እና ፈጣሪ ስላልፈቀደለት ፈጣሪ ስላጻፍ ወይም ድምፅ ራሱ እየተሰማ እየሰማችሁ ነው። ግን እኔ እንጃ ለእኔ ራሱ እየተሰማኝ አይደለም ይሰማል። ፈጣሪ ስላልጻፈው ነው ጀሬ። እና አባቴ ያዝናለሁ። እሺ እና ጠንከር በል። ምን ነው ግን ለሰርግ እንኳን አረ ለምን ለሰርግ እንኳን ሳጠሪኝ ሳይሆን አረ ምን የሚል ዘፈን ነበረ። ምን ነው አግብቻለሁ አግባ ሳትይኝ ምን ነው የሚለውን ዘፈን ብጋብዛት ቆንጆ ነው። እና
አይደለ? አሪፍ ምርጫ ነው የመረጥኩልህና፣ ምን ነው አግብቻለሁ አገባ ሳትይኝ ምን ነው ብለህ እሱን ነገር እሱን ዘፈን ዘፈንላት፣ ጋብዛት፣ ወይ በግጥምም ቢሆን ጽፈ ስጣት። እሺ ቸሪ፣ ሌላ ምንም ማለት አይቻልም። እውነት ለመናገር ያው ለሚ እስካሁን ድረስ ያለችበት ሁኔታ እኔ እውነት ለመናገር ምንም እያወቅኩ አይደለም፣ ግራ ገብቶኛል። ግራ ተጋብቻለሁ ተገባብቻለሁ ሁሉ ማለት ነው። እና ያስጨንቃል። የኑሮ ውድነቱ፣ ዘይቱ፣ አረ ወይኔ፣ ያረ ወይኔ። እውነት እውነት እግዚአብሔርን እውነቴ ነው። የዘይት መጨመር እንደዚህ መሆን እየገረመኝ ነው። ያ አልፎ ተርፎ ውድነቱ እንዳለ ሆኖ በየሰፈሩ 900 እና 1000 ብር እየተሸጠ ነው እየተባለ ያለው። እኛ ሰፈር ደግሞ የሚገርባችሁ ሽታ፣ የውሃ ሽታ ሆኗል። ዘይቱ የለም። እኔ ደግሞ እንደምታየት ነው ባዶ ዕቃ ይዤ ቁጭ ብያለሁ። እንግዲህ እኛ ቤት በእንትን ልንበላ ነው መሰለኝ፣ በውሃ በጥብጠን ያለ ዘይት ማለት ነው። ሽሮ በጥብጠን ልንበላ ነው። እባካችሁን እባካችሁን፣ የሚመለከተው አካል ይመልከተን። ይህን አራው አራው፣ እኔ ከዚህ በላይ ብጮህ ጎረቤት እረብሻለሁ። በጣም ጠዋት ነው እና የእውነት የእውነት በጣም ነው የሚከብደው። እና አሁን እኛ ሰፈር ጭራሽ የለም ዘይቱ። ከአንድ ሺህ ብርም እየተሸጠ 900 ብርም እየተሸጠ ጭራሽ የለም ማለት ነው። እና ኧረ በእናታችሁ እውነት በጣም እየከበደ ነው ያለው ነገር። እና የሚመለከተው አካል ግን ይጎብኘን፣ ኧረ ይጎብኘን። ይህን ጾም ነው። አሁን ደግሞ ረመዳን እየመጣ ነው። ረመዳን ላይ ደግሞ አብዛኛው ሰው ችብስ ይጠብሳል፣ ሳምቡሳ ይሰራል፣ ብስኩት ይጠብሳል። እና በዘይት ነው የሚጠቀመው። እንዴት ነው መሆን የሚቻለው? እውነት እግዚአብሔርን በጣም ነው የሚከብደው። እና የሚመለከተው አካል ግን ይህን እባካችሁ ነው እባካችሁ ይህን ቪዲዮ ሼር በማድረግ አድርሱልኝ ማለት ነው። አብሶ ስለ ዘይቱ ያለው ነገር ማለት ነው። ውይ እኔ ተናግሬ ራሱ አልወጣም አለኝ እኮ። ጮኩኝ እኮ እንደምታዩኝ፣ ጮኩ እንኳን ሊወጣልኝ አልቻለም ማለት ነው። እና እዩን እዩን፣ ተመልከቱን። እና በዚሁ አጋጣሚ ያው በአቅራቢያችሁ ዘይት ያሉ ሰዎች ያለ ሰዎች ኢትዮጵያ ውስጥ ሆናችሁ እኔን የምትከታተሉኝ ሰዎች ካላችሁ እስቲ ዘይት ወዳለበት ቦታ ጠቆመኝ እና መጥቼ ነው የእኔ ዘይት እንደምታዩት ነው አልቋል። እና እንትን በሉ ጠቁሙኝ፣ እንደዛ ነው እላችኋለሁ። ሌላው እንግዲህ ያው እንዳልኳችሁ ነው፣ ሁሉም ሰው የራሱ የሆነ እንትን አለው፣ ሀሳብ አለው፣ የራሱ የሆነ ጭንቀት አለው። እና ያው እኔ ያንን ቪዲዮ ስሰራ ያው ራሴም ጭንቀት ነው፣ በዛ ላይ የብዙ ሰዎች ጥያቄ ስለሆነ ነው። እውነት ለሚያው አግብታም ከሆነ መልካም ነገር ነው። እንደዚህ እንዳሳመራችሁት እንደ ፎቶሾፕ ከሆነ በጣም ቆንጆ ደስ የሚል ነገር ነው። እና ሁላችንም የምንፈልገው የምንመኘው ነው። ያው አንድ ሰው ጓደኞች ሲሆን ወይም ደግሞ የምታውቁት ሰው የሆነ መልካም ነገር እንዲገጥመው ትመኛላችሁ አይደለ? ያው አንዳንድ መጥፎ ሰዎች ጥሩ ነገር ሲገጥም የማይመኙ ሰዎች ጥሩ ነገር እንዲገጥመው ያን ሰው የማይፈልጉ ሰዎች አሉ፣ መልካም አስተሳሰብ የሌላቸው። ግን በጣም ብዙ ደግሞ የምታውቁት ሰው መልካም ነገር ሲገጥመው ደስ ይላል። እና ትዳር ደግሞ ጥሩ ነገር ነው። ትዳር የተባረከ ነገር ነው። ትዳር እግዚአብሔር ባርኮ ከሰጠ መልካም ነገር ነው፣ ጥሩ ነገር ነው። እና ደስ ይላል ማለት ነው። ግን እንዴት እውነት ለምን እንዴት እስካሁን እኔ ጨንቆኛል። እውነት በጣም ግራ ገብቶኛል። ምን ነው ውዴ? ስሜ ምን ነሽ? ስለ ዘይት እያሰብሽ ነው እንጂ። አረ ወገን ውይ፣ እንድትሳሰብ ስለ ዘይት ያው እዚህ ጋር እየተጨነቀች ነው ልጄ። ወይ ጣጣዬ! አረ በጣም ወይኔ! እኔ እኮ በቃ ላውራበት የምጠውበት ጉዳይ ሌላ፣ እዚህ እየተጨነቅኩበት የለውት እያወራሁት ያለው ሌላ፣ ጭንቀት ሀሳቢ ሁሉ ያለው ግን ዘይት ጋር ስለሆነ ነው። እና በጣም ይቅርታ ተመልካቾች። እንግዲህ በቃ ቻዋቦ፣ እኔ ሀሳቢ ሁሉ ዘይት ጋር ነው። በቃ ደህና ሁኑ።